በወርሃ መጋቢት 2010 ዓ ም ህዝብ በከፈለ ዋጋ የተወለደውን ለውት ተከትሎ በቀድሞ ኢህአዲግ ቤትም የውስጥ ትግሉ ተፋፍሞ ነበርና ሀገሪቱ አዲስ ጠቅላይ ሚኒስትር እንድታገኝ ሆኗል አዲሱ ጠቅላይ ሚኒስትር አብይ አህመድ ከወጠኗቸው ሀገራዊ ትልሞች ጋር በተያያዘ ኢኮኖሚያዊ ፖለቲካዊና ማህበራዊ ሀሳቦቻቸውን በህዝብ ተወካዮች ምክር ቤት ለኢትዮጵያውያን ካጋሩ በኋላ በተለያዩ ክልሎች በመዟዟር የለውጥ ጉዞውን አቅጣጫ ለማስያዝ ከየክልሎቹ መሪና ህዝቦች ጋርም ሰፊ ውይይቶችን አድርገዋል አመራሩ የተሳተፈበትና ህዝባዊ መ መድረኮች ከተካሄደበት አንዱ ደግሞ የትግራይ ክልል ነበር በተከታታይም የተደረጉ መድረኮች አላማቸውም ህወሀት እንደ አንድ የፖለቲካ ድርጅት በሰላምና ሀገራዊ ፖለቲካዊ ጉዳዮች ዙሪያ በጋራ እንዲሰራ ጥሪ ያቀረቡና ያለሙ ነበሩ ከዚህ አኳያ ለህወሀት በተደጋጋሚ በሰላማዊ መልኩ እየተንቀሳቀሰ የመጣውን ለውጥ ለትግራይ ህዝብ በሚመጥን መልኩ እንዲጠቀምበት ተደጋጋሚ ጥሪን ጠቅላይ ሚኒስትር አብይ አህመድ አቅርበዋል ወደ መቀሌ በማምራት ከህብረተሰቡ ጋር ውይይት አድርገውም የትግራይ ህዝብን መሰረታዊ ጥያቄዎች ለመመለስ ከክልሉ መንግስት ጋር ተባብረው እንደሚሰሩ ከገለጹበት የመጀመሪያ ከክልሉ ህዝብ ጋር ፊት ለፊት ከተገናኙበት ሚያዚ 5210 ዓ ምት ጀምሮ እስከ 2013 አዲስ ዓመት ዋዜማ ማድረስ እንኳን ብንመለከት ጠቅላይ ሚኒስትር አብይ አህመድ 11 ጊዜ ሰላማዊ ጥሪን ለክልሉ መንግስት አቅርበዋል ጠቅላይ ሚኒስትር አብይ አህመድ ወደ ክልሉ ለሁለተኛ ጊዜ የተጓዙት በቀን ሁለት ሰኔ 2010 ሲሆን ጉዳያቸው የነበረውም ለዘመናት የታሪክ ሀብታም ከነበረችውና የትኛውም ቱሪስት ሊጎበኛት ከሚያቅዳት ዛሬ በቡድኑ ታጣቂዎች የአየር ማረፊያዋ ከጥቅም ውጭ ሆኖ ለትግራይ ህዝብ እንኳን ያለማሰቡን በተግባር ከተረጋገጠባት የአክሱም ከተማ ነበር በውይይቱም አደጋ የተጋረጠባቸው የአክሱም ሀውልቶችን ለመታደግ ከጣሊያን መንግስት ጋር መነጋገራቸውን ጠቅላይ ሚኒስትሩ አስረድተው ህዝቡ ሰላም ፍቅርና ይቅርታ ላይ ትኩረት አድርጎ እየታዩ ያሉ ፖለቲካዊ ችግሮች እንዲፈቱ ክልሉን የሚመራው ውሀት ለሰላም በጋራ እንዲሰራ ጥሪ ያቅርበው ነበር ከዚህ ባለፈም ጠቅላይ ሚኒስትሩ ችግሮችን በሀገር በቀል መፍትሄ እንዲፈቱ የእርቀ ሰላም ኮሚሽን በማቋቋም ጥሪ ከማቅረብ አንስቶ ሀምሳ አባላትን ያካተተ የኢትዮጵያ ሃይማኖት ተቋማት ጉባኤ ና የሀገር ሽማግሌዎች ቢላኩም ጽንፈኛው ህወሀት ግን የመንግስትና የሃይማኖት አባቶች ጥረት ላይ በመሳለቅ ነገሮችን ማወሳሰቡን ቀጥሎበታል በተለያየ ጊዜ ከክልሉ ጉዳይ ጋር በተገናኘም ጠቅላይ ሚኒስትሩ ለሚቀርብላቸው ጥያቄዎች የትግራይ ህዝብና ፖለቲካ ፓርቲዎች በተለይም ህወሀትና ህዝቡ አንድ ናቸው የሚለው አስተሳሰብ አግባብ አለመሆኑን በተለ በተለያዩ መንገዶች ሲያስረዱም ነበር በሌላ በኩልም በተለያዩ ክልሎች ህዋትና ተላላኪዎቹ ያጡትን ግላዊ ጥቅም ለማስመለስ ኢትዮጵያውያንን በብሔር ከፋፍሎ ለማጫረስ በስውር የሚሰሩ ቡድኖች ከድርጊታቸው እንዲቆጠቡም በተደጋጋሚ ጥሪ አስተላልፈዋል። ለአስር ጊዜ ያህል ሰላማዊ ጥሪዎችንና መንግስት ለሀገርና ህዝብ ሲባል ችግሮችን በሆደ ሰፊነት ማጤኑን በተለያየ መንገድና ጊዜ የጠቀሱት ጠቅላይ ሚኒስትሩ በ2013 አዲስ ዓመት ዋዜማ መልእክቶችን አስተላልፈው ነበር ከእነዚህም መካከል ህወሀት መንግስት የኃይል አማራጮችን እንዲወስድ ከሚያነሳሱ ንኩሳዎች እንዲታቀብ የፌዴራል መንግስቱ ለትግራይ ህዝብ ጦርነት ሳይሆን ልማትና ብልጽግና እንደሚያስፈልገው ገልጸው ነበር በመከላከያ ሰራዊት ሰሜን አባላትና አመራሮች ላይ የሚፈጸመውን ግልት እንዲቆምም በአንድም በሌላም መንገድ ጠቅላይ ሚኒስትሩ የገለጹበት ጊዜ ነበር ለእነዚህ ሁሉ ሂደቶች ግን ለሰላም ያልቆመው ህወሀት የጠቅላይ ሚኒስትሩን ተደጋጋሚ ሰላም ጥሪ ወደ ጎን በመተው የሀገር ዘብ የሆነው መከላከያ ሰራዊትን ጭካኔ በተሞላው መንገድ በኃይል ለመቆጣጠር ባደረገው ጥረት ቀይ መስመርን አለፈ ዛሬም ጠቅላይ ሚኒስትሩ በህግ ማስከበር ዘመቻው ንጹሐን ዜጎች እንዳይጎዱ እነዚህ ጥቂት ግለዘቦች በጊዜ እጃቸው እንዲሰጡና በፍትህ እንዲዳኙ የመጨረሻውን ሰላማዊ ጥሪ ማድረጋቸው ይታወቃል